ሰላም ጤና ይስጥልኝ ተመልካቾቻችን፣ እንኳን ዛሬ በሰላም መጣችሁ። ይሄን ቪዲዮ የሰራሁት በእንግሊዘኛ ነበረ። ምን ልበላችሁ አመት ሆኖታል ይሄ ቪዲዮ ከተሰራ። አሁን እንግዲህ ቮይስ ኦቨር አድርጌ ፖስት ላርግላችሁ ብዬ ነው። እንግዲህ ይሄ ቪዲዮ ዛሬ የማነጋግራችሁ የኦት ሚል እና ሃኒ እና ዮገርት ፌስ ማስክ ነው። ይሄ እንግዲህ ፊቴ ላይ ዲስከለሬሽን ስላለኝ እሱን በጣም የሚረዳኝ አንዱ ማስክ ነው። እና ኦትሜሉን ትንሽ ግራይንድ አረገውና ልክ ሻከር እንዳለ ሲሆን እሱን ዊንተር ሲሆን እንትኑን ዮገርቱን ቀላቅለዋለሁኝ። ሃኒውን ደግሞ ይሄንን ዲስከለሬሽን በደንብ ይረዳችኋል እንትን ስላለው ይሄ ብሊቺንግ ኤጀንት ስላለው ፊታችሁን አንድ አይነት ለማድረግና የምጠቀመው እንግዲህ እንደምታዩት ያው ኦርጋኒክ ሃኒ እና ኦርጋኒክ ዮገርት ይሄ ፕሌን ዮገርት እና ያው ኦትሜሉም እንዳለ ይሄ ሆካት የሆነ ኦትሜል እሱን ትንሽ ግራይንድ አድርጌ ሶስቱን አንድ ላይ አደባልቄ ነው። ሰመር ላይ ሲሆን ደግሞ ዮገርቱን ተዋለሁ ማለት ነው። ኦይል ስኪን ምናምን ካላችሁ ማለት ነው። ግን ይሄ ማስክ ያው እናቴ የምትጠቀምበት በደንብ የሰራላት ማስክ ነው እና እናንተ ጋር ሼር ለማድረግ ብዙ ጊዜ ፈልጌ ነበር። ግን ይሄ ቪዲዮ አሰራሩን ምን ልበላችሁ እንትን ዳውንሎድ ለማድረግ እዚህ ላይ ኤዲቱን ለመቀየር ይሄ ቮይስ ኦቨር አስቸግሮ በቃ ፋይናሊ ያው ሰርቼው ነው እና ያው አመት ሆኖታል ግን ይሄን ከቀረጽኩት ማለት ነው። ያው እንደምታዩት ኦትሜሉ እንደዛ ይሆናል ማለት ነው። ከዛ ፊታችሁን ታጠቡ፣ ሜካፓችሁን በደንብ አስለቅቁና ያው ክሊን ፌስ ላይ ነው ሶስቱን አደባልቃችሁ በደንብ ፔስት ትሰሩባታላችሁ ማለት ነው። ዮገርቱንም እንትን አታብዙ፣ በቃ አንዲት በዛ በቲስፑኗ አንድ እንትኑንም 3 ማንኪያ የሚሆን የኦትሜሉን ማረግ ነው። እንደምታዩት ሶስቱን በደንብ ቀላቀልኩት። በቃ ምን ልበላችሁ ፔስት እስከሚሆን ነው። በጣም ቱ ዋተሪ ሊኩድ እና ምን ሊሆን እንዲቀጥንባችሁ እንዳታደርጉት። እሱ ሚክስ ታረጉና ያው ክሊን ፊታችሁ ላይ በሜካፕ ብራሽ ወይም በእጃችሁ በጣታችሁ ምናምን መቀባት ትችላላችሁ ማለት ነው። እና እሱን ከቀባችሁ በኋላ ምን ልበላችሁ ታውቃላችሁ እንዴት ፊታችሁ ጥርት እንደሚል። ቤት ያላችሁ ነገሮች ለመጠቀም ደግሞ ለጤናችሁም ጥሩ ነው። ይሄ ኬሚካል የበዛበት ከሱቅ የሚገዛ ነገር ከመጠቀም ማለት ነው። ያው እንግዲህ አንገታችሁም ላይ ብትቀቡት ጥሩ ነው። ያው ለ25 ደቂቃ አቆየሁት ማለት ነው። ደረቀ ፊቴ ላይ ሂጄ በቃ እታጠበዋለሁ ማለት ነው። በውሃ በሉክዎርም በሆነ ውሃ በደንብ ታጠቡት። በቃ ፊታችሁ እንዴት ይለሰልሳል መሰላችሁ። እንደውም ይሄ ቢቻል ኖሮ ለሆል ባዲ ገላ ቢደረግ በጣም ደስ የሚል በቃ ፊታችሁ በጣም ለስልስ ይላል። እኔ በጣም ሌዚ ስለሆንኩ ነው እንጂ በአንድ ኤቭሪ ዊክ ዋንስ ዊክ ብታረጉት በጣም ለውጥ ታያላችሁ። እዚህ ዲስከለሬሽን ካላችሁ ማለት ነው። እኔ እዚህ አፌ አካባቢ ላይ ዲስከለሬሽን አለኝ። እዚህ ጉንጭ አካባቢ ላይ ከፀሐይ የመጣ ነው ኦልደር ስትሆኑ እንትን ይላል ማለት ነው። እና አይ ሆፕ ይሄንን ትሞክሩታላችሁ። ይሄንንም ዛሬ ስላያችሁልኝ በጣም አመሰግናለሁ። ፊቴውላ እንዴት እንደሚለሰልስ ልነግራችሁ አልችልም ማለት ነው ይሄን ሳረግ እና አይ ሆፕ በሚቀጥለው ጊዜ እስከምንገናኝ እንግዲህ ሰላም ሰንብቱ። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። እሺ ቻው።